የኢትዮጵያ ጠቅላይ ሚኒስትር አብይ አህመድና ዓለም አቀፍ ውቅና ያልተቸራት የሶማሊላንድ ፕሬዝዳንት ሙሴ ቢሂ አብዱ ትላንት ታህሳስ 22 ቀን 2016 ዓ.ም ተመረተ የተፈራረሙት ስምምነት በጎረቤት ሶማሊያ ዘንድ ቁጣን ቀስቅሷል። የመግባቢያ ስምምነቱ ለኢትዮጵያ የባህር በር የሚያስገኝላት መሆኑን የኢትዮጵያ መንግስት ሲገልጽ፣ ሶማሊላንድ ደግሞ አዲስ አበባ የነጻ ሀገር ውቅና ልትሰጣት መስማማቷን አስታውቃለች። ኢትዮጵያ እስካሁን ለሶማሊላንድ የነጻ ሀገርነት ውቅና ለመስጠት ተስማምታ ለች መባሉን በተመለከተ በይፋ የገለጸችው ነገር የለም። የሶማሊላንዱ ፕሬዝዳንት ሙሴ ቢሂም በቀድሞ ትዊተርና አሁን በኤክስ ምልክት በሚታወቀው የማህበራዊ መገናኛ ብዙሃን ገጻቸው ላይ በስምምነቱ መሰረት ኢትዮጵያ ለሶማሊላንድ ሪፐብሊክ በይፋ ውቅና እንደምትሰጥ፣ ሶማሊላንድ ደግሞ በ50 አመት ሊዝ ለኢትዮጵያ የባህር በር ግዛቷን ትሰጣለች ብለዋል። ስምምነቱ ከኢትዮጵያና ሶማሊላንድ ባለፈ ለቀጣናው ውህደትና እድገትም ጉልህ ፋይዳ እንዳለው ሁለቱ መንግስታት አትገልጸዋል። በሌላ በኩል ስምምነቱን የተቃወመው የሶማሊያ መንግስት የኢትዮጵያ ድርጊት መልካም ጉርብትናና ሰላምና መረጋጋትን አደጋ ላይ ይጥላል ሲል በቃል አቀባዩ ፈርሃን ጂማሌ በኩል አስታውቋል። የሀገሪቱ መንግስት ካቢኔ ዛሬ ባደረገው አስቸኳይ ስብሰባ ዋጋቢስና ህጋዊ መሰረት የሌለው ነው ያለውን የመግባቢያ ስምምነት በጽኑ እንደሚያወግዝ አስታውቋል። በተጨማሪም የኢትዮጵያ እርምጃ የሶማሊያን ሉዓላዊነትና የግዛት አንድነት የሚጥስ ግልጽ ጥቃት ነው ብሏል። ጉዳዩን በተመለከተ አስተያየታቸውን የሰጡን በዲላ ዩኒቨርሲቲ የታሪክና ዓለም አቀፍ ጉዳዮች መምህር ዶክተር አብዱ መሐመድ አሊ የትራንቱ ስምምነት ለኢትዮጵያ ታሪካዊና ከፍተኛ ጠቀሜታ የሚያስገኝ እንደሆነ ገልጸዋል። ሆኖም አሉታዊ መዘዞች እንደሚኖሩ ተብራርተዋል። ኢትዮጵያ በዚህ ሞራል አንደርስታንዲንግ አማካኝነት ታይፋውክና ከሰጠች የመጀመሪያ ሀገር ነው ትሮ ባለ ማለት ደረጃ። ነገር ግን ከአፍሪካ ህብረቱም ህግ አንጻር ካየ ነው አፍሪካ ህብረት እውቅና አልሰጣትም፣ ምክንያቱም የሶማሊያ አካል አርጎ ስለማያት። ስለዚህ አንዲት አፍሪካዊት ሀገር የሌላ አፍሪካዊት ሀገርን ሉዓላዊ ግዛት እውቅና ሰጠች የሚል በአፍሪካውያን የሚደርስብን የራሱ አሉታዊ ተጽዕኖ ይኖራል። ነገር ግን ይህንንም አሁን ቁጭ ብሎ በመነጋገር መፍታት ይቻላል። ጉዳዩ ሶማሊያን ሉዓላዊነት የማይጋፋ መሆኑን የእውቅናው ጉዳይ ላይ ደግሞ ቁጭ ብሎ መደራደር ነው። ሌላው አስተያየታቸውን የሰጡን የፖለቲካና ዓለም አቀፍ ግንኙነት ተመራማሪ በፍቃዱ ዳባም እንዲሁ ስምምነቱን አድንቀው ነገር ግን ለሶማሊላንድ እውቅና የመስጠቱ ጉዳይ ስለሚኖረው ተጽዕኖ አስረድተዋል። እውቅና የሚባለው ሁለት አይነት መልክ አለው። ይሄ ዲፋክቶና ዲጁሬ ነው። እና ኢትዮጵያ ከዚህ ዲፋክቶ ያው ኢትዮጵያ ወደብ ስላልነበራት የራሷም ብሔራዊ ጥቅም ስለሆነ ሶማሊላንድ ያው ዲፋክቶ እውቅና ሰጣ። ልክ ሌሎች ሀገሮች እንደሚያደርጉት አሁን አውሮፓውያኖችም ልኝ ፓይረሲን ለማዋጋት ምናምን እንደዛ እያደረጉ ይሰራሉ እና በዛ መልክ ትሰራ ነበር። አሁን ግን ሞር ወደ ህጋዊ ወደ ማምጣቱ ወደ ዲጁሬ ደረጃ ከፍ እያደረጉት ይመስለኛል። እና ገና ነው፣ ምክንያቱም ይሄ ነገር በፓርላማ መጽደቅ አለበት። ይሄ ሲሆን እንግዲህ የራሱን ቢያስከትላቸው መዘዞች ይኖራሉ። ድሮ እንግዲህ የኔ አካል ብላ የምታስበው ሀገርም የራሷ የሆነ የምታነሳቸው ነገሮች ይኖራሉ። የዛ ሀገር ሸሪክ የሆኑ ሀገሮችን እንዴት ምን አይነት እርምጃ ሊወስዱ ይችላሉ፣ ምን አይነት ሁኔታ ይከሰታል የምለው በሂደት ምክንያቱም ኢትዮጵያ የመጀመሪያ ሀገር ናት። የሶማሊያው ፕሬዝዳንት ሐሰን ሼህ መሐሙድ ዛሬ ለሀገራቸው ፓርላማ ባደረጉት ንግግር የኢትዮጵያና የሶማሊላንድ ስምምነት የሶማሊያን ሉዓላዊነትና ዓለም አቀፍ ሕግን የሚጻረር ነው ሲሉ አውግዘዋል። የሶማሌ ሕዝብ በጋራ በመቆም የውጭ ጣልቃ ገብነትን በመከላከል ሀገራዊ አንድነቱን እንዲጠብቅ ሲሉ ማሳስበዋል። ፕሬዝዳንቱ ቀድሞ ትዊተር በመባል በሚታወቀው በአሁኑ ኤክስ ላይ ባሰፈሩት ጽሑፍ በትናንትናው ዕለት ኢትዮጵያ በብሔራዊ ሉዓላዊ ግዛታችንና አንድነታችን ላይ የፈጸመችውን ህገወጥ ጥሰት እንደ መንግስት አውግዘናል። ሶማሊያ የሶማሌ ህዝብ ነች ብለዋል። በሶማሊያ ህገ መንግስት መሰረት ሶማሊላንድ የሶማሊያ አካል ነች ያለው የሶማሊያ መንግስት የትራንቱን ስምምነት በመቃወም በኢትዮጵያ የሚገኘውን አምባሳደሩን ለምክክር በሚል ጠርቷል። የሶማሊያ መንግስት ለተባበሩት መንግስታት ድርጅት፣ ለአፍሪካ ህብረት፣ ለአረብ ሊግና ለቀጠናዊው የምስራቅ አፍሪካ ቡድን ኢጋድና ለሌሎችም የሶማሊያ ሉዓላዊነት እንዲቀጥልና ኢትዮጵያ የዓለም አቀፍ
አቀፍ ህጎችን እንድታከብር ከጎኔ ቆሙ የሚል ጥሪ ማቅረቡንም ያገሪቱ ዜና ወኪል ዘግቧል። ይሁን እንጂ ከነዚህ ዓለም አቀፍ ተቋማትም ይሁን ከኢትዮጵያ መንግስት በኩል ይህ ዘገባ እስከተጠናቀረበት ሰዓት ድረስ በይፋ የተሰጠ ምላሽ የለም። የአሜሪካ ድምጽ ከኢትዮጵያ መንግስት ባለስልጣናት ተጨማሪ አስተያየትና ምላሽ ለማግኘት ያደረገው ሙከራም ለጊዜው አልተሳካም። በዲላ ዩኒቨርሲቲ የታሪክና ዓለም አቀፍ ጉዳዮች መምህር ዶክተር አብዱ መሐመድ አሊ ኢትዮጵያ በዲፕሎማሲው መስክ ትልቅ ስራ እንደሚጠብቃት ገልጸዋል። ኢትዮጵያ ያቀረበችው ጥያቄ በኔ በኩል ፍትሃዊ ነው። ሌሎችን ልጋፋ ለሌሎችን ልጋፋ ሳይሆን ያለንን ልጋራና በጋራን ማለት ይሄ ጤናማ ጥያቄ ነው። ኢትስ ሎጂካል ኃይል የሚለው አማራጭ እስካሁን አልተነሳም፣ ሊኖርም አይችልም። ይህን ሊያስፈጽም የሚችሉ ብቃት ያላቸው ካሪየር ዲፕሎማቶች አሉ ነው የሚለው ጥያቄ። ትልቁ ጥያቄ እሱ ነው። እንደነ ፊዶ ሀብተወልድ አይነት የዛን አይነት ካሪየር ዲፕሎማቶች አሉ ነው አሁን ነው። የዛ አይነት ካሪየር ዲፕሎማቶች አሁን ቁጥራቸው ያን ያክል ነው ብዬ ስለማምን ነው። ፖለቲካሊ ታማኝ የሆኑ ዲፕሎማቲካሊ ስኪል የሌላቸው ሰዎችን ይዘ ይህንን ትልቅ የዲፕሎማሲ ጦርነት አሸንፈዋለሁ ማለት በጣም ከባድ ነው ብያምናለሁ። አንዱ ያ ነው። ሁለተኛ ማህበረሰቡ ግንዛቤ ስላልተሰጠው አሁን ሁላችንም ለሀገራችን ዲጂታል ኤጅ ላይ ያለን ዲጂታል ዲፕሎማት መሆን አለብን። ለአንድ ወገን ብቻ የሚተው ስራ መሆን የለበትም። የፖለቲካና ዓለም አቀፍ ግንኙነት ተመራማሪው በፍቃዱ ዳባም ይህን ሀሳብ ያጠናክራሉ። ሶማሌን ያው ለኢትዮጵያ ላይ ጫና መፍጠር አይነት እንቅስቃሴ ይኖራልና በእነሱም በእነሱ ሸሪኮችና ይሄ እንግዲህ እንዳይሆን ኢትዮጵያ ጠንካራ የሆነ ልዑካን የማዘጋጀት በተለይ በዚህ በውጭ ግንኙነት ላይ ካሪር ዲፕሎማት ልምዱ ያላቸውንም ሌሎችንም ዜጎች በማሳተፍ የኢትዮጵያ ሌሎችን ሀገር በኃይል የመያዝ ሳይሆን የራሷን ኢምፖርት ኤክስፖርት አርጋ ህጋዊ በሆነ መንገድ ነው ሊዝ ያደረገችው እና ይሄ የኢትዮጵያ ትክክለኛ ህጋዊ የሆነ ሌጂትመት የሆነ ኮንሰርን ከግምት ውስጥ መግባት እንዲችል ከፍተኛ ዲፕሎማቲክ ዘመቻ ሊከድበት ይገባል ብዬ ነው የማስበው። ጠቅላይ ሚኒስትር አብይ አህመድ የኢትዮጵያን የባህር በር ጥያቄ በተመለከተ ለመጀመሪያ ጊዜ አርብ ጥቅምት 2 ቀን 2016 ዓ.ም ለህዝብ ተወካዮች ምክር ቤት ማብራሪያ ከሰጡበት ጊዜ ጀምሮ አነጋጋሪ የሆነው ጉዳዩ ከሶማሌላንድ ጋር የመግባቢያ ስምምነት ከተፈረመ በኋላም በአነጋጋሪነቱ ቀጥሏል። ለአሜሪካ ድምጽ ኬኔዲ አባተ አዲስ አበባ።